كإبس تلفزيون أديس نعري مشت زينا مسئتها تشنو يتكتات تلات شو الله شو تملكها شو تشن بزرز رود من الملكة تشو يهاجر وسط قدرش تجمو بقطعين ألف لن. يفتح مينستيريا شكل كرفة بوليسية عمارات أوش بيراوي مككر ما كانوا نجم رعل زاري بتكنا ونو يا ماس جمري عمرها قبر لا يفرالنا يكل ليه من قصة إسرائيل في وش تجين ثونا بير. በመድረኩ ላይ ተገኝተው የነበሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ባለፉት ግጭቶች ወቅት ለተፈጸሙ የሰብአዊ መብቶች ጥሰቶች ተገቢው ትኩረት ተሰጥቶ ፍትህ ባለመስፈኑ ለአዳዲስ ግጭቶች ምክንያት እየሆኑ ነው ብለዋል። ሚኒስትሩ አክለውም በተለይ ባለፉት 4 ዓመታት ያጋጠሙ ግጭቶች ተጠቃሽ መሆናቸውን በማንሳት አሁን ያለንበት ጊዜ ሽግግር ፍትህ ማስፈንን አስፈላጊ ያደረገ ነው ሲሉም ተደምጠዋል። ዛሬ ላይ በሀገራችን የሽግግር ፍትህ ስርዓትን ኦን በማድረግ ለሰባይ መብቶች መከበርና ለህግ የበላይነት መረጋጋት መሰረት መጣል ከመቸውም ጊዜ በላይ አስፈላጊነቱ ጎልቶ ወጥቷል። በቀጣይም የሽግግር ፍትህ ስርዓትን በማደራጀት በሀገራችን ግጭቶችና የሰባይ መብት ጥሰቶች እንዳይደገሙ ማድረግና ዘላቂ ሰላምን ማስፈን የሁላችንም የጋራ ኃላፊነት ነው። ይህ የሽግግር ስርዓት ኡነትን ተጠያቂነትን ፍትህንና ይቅር መባባልን መዳረሻው የሚያደርግ ሊሆን ይገባል። የአስፈንደራሲዎች ምክር ቤት አፈጉባኤ ታገሰ ጫፎ በበኩላቸው ናባራዊ ሁኔታ በተለመደው ሁኔታ መጓዝን በቂ ስለማያደርገው የሽግግር ፍትህ አስፈላጊ መሆኑን አንስተዋል። ያለፉት የስርዓት ለውጥ ጊዜያት የሽግግር ጊዜ ፍትህና ተጠያቂነት በሚገባ ያልሰፈነባቸው እንደነበሩ በማስታወስ ከ2010 ዓ.ም ምረት ወደዚህ የተሞከሩት የሽግግር ምጃዎችም ሰፊ ጉድለት የነበረባቸው ናቸው ብለዋል። በተሟላና በተቀናጀ መልኩ የሚዘረጋ ተጎጂዎችን ማከል ያደረገ ዓለም አቀፍ የሰብአዊ መብት መርሆችና ድንጋጌዎችን ያከበረ በሌሎች ሀገራትና በሀገራችን ከነበሩ ልምምዶች ትምህርት የሚወስድ እንዲሁም በሀገራችን ፖለቲካዊና ኢኮኖሚያዊ ማህበራዊ አውድ ላይ መሰረት የሚያደርግ የሽግግር ፍትህ ሂደትን አሳታፊና አካታች በሆነ ሂደት በመቀመርና በማዘጋጀት የሀገራችን የሽግግር ፍትህ ስርዓት በግልጽ የፖሊሲ ማዕቀፍ እንዲመራ ማድረግ እጅግ ጠቃሚ ብቻ ሳይሆን አስፈላጊና አስገዳጅ መሆኑን አገራዊ አውዱ በግልጽ ያመለክታል።